የምትረጋጋው? ማለት ተነስተልኝ አዲስ አበባ ተከታታዮች በቅርቡ ወደ አንበሳ ግቢ አቅንተን ነበር። የተወሰነ መስል ይዘመተናል ያው እንደምታዩት እና አጫጭር ማብራሪያ በመሃል በመሃሉ ለመስጠት እንሞክራለን ምን እንደሆነ ሶ ተከታተሉና አብራችሁ አስጎብኛችን እንደነገረን ከሆነ አንበሳ እንግዲህ እንደዚህ ነው የሚተኛው ያው እንደምታዩት ትንሽ ግራ ያጋባል ኖርማሊ ሰው ነው ብዙ ጊዜ በጀርባ የሚተኛው አንበሳ ግን እንደዚህ እንደሚተኛ አጫውተውና አስጎብኛችን እንደገለጹልን ከሆነ አሁን ወቅት አንበሳ ግቢ 10 የሚሆኑ አንበሶች እንዳሉ ነግረውናል። አንበሳ ግቢ ከሚኖሩት እንስሳቶች መሃል ላይቺ እንደምታዩት አጋዘንነት አንድ አጋዘን እንደምትኖር አስጎብኛችን ነግረውናል። እቺ አጋዘን እንግዲህ በቅርቡ የመጣች እንደሆነ ነው የነገሩን። ምሳው ተሰጥቶት ነው ባጋጣሚ ደረሰን እንግዲህ ያ ብዙ ጊዜ አይናፋሪ ሆኖ አላቅም ያስተዋልኩት ነገር ምንድነው ሲበሉ ወደ ጥግ ይዘው ሄደው ማለት ፊታቸውን ወደ ግድግዳ አዝሩ ሌላ በአንበሳ ግቢ ያገኘነው እንስሳ ጭላዳ ባቡን ነው። ይሄ እንግዲህ በኢትዮጵያ ብርቅ የሚባል እንስሳ ነው። በጣም የሚያስገርም እንስሳ ነው። ከተነገረ ነው ተከክለው ነው ደስ በግዋታይ አሳውናስ ፈግቱ ደ ቸው አባት እንግዲህ አንበሳውን የሚመግቡት የሚጠብቁት ናቸው። ከ35 አመት በላይ ሰርቼ ጡረታው ትቼ ነበር ነገር ግን እንደገና መልሰው ያለውኛል። ለቃለ መጠይቅ ጠይቀናቸው ነበር ግን ፍቃደኛ ሆኖ አልተገኙም። ስለዚህ ያ አንዳንድ ነገሮች እንዲሁ ዝም ብለው በቃል ነግረውናል ማለት ነው። አንበሶቹ እንግዲህ በአንድ ቤት ውስጥ ስለተያዙ አጥንታቸው የተወሰነ እንደምታዩት እዚህ ግራቸው ጋር ትንሽ ሸፈፍ ብሏል። ያም ያው ብዙ መሄድ ስለማይችሉ ብዙ ስለማይሄዱ ይመስል ነው ብሎ አንድ ሰው እዛ ሲያጫውቶናል። ነበር አይ ነው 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 ነው
ሌላ ያየነው እንስሳ እንግዲህ ኤሊናት ኤሊ አንበሳ ግቢ ውስጥ ትገኛለች። ወደ 3 አካባቢ ኤሊዎች አይተናል እና ያው እዚ እንደምታዩት ከአንበሳ ግቢ ፊት ለፊት ሳር አለ። እዛ ላይ ነው የሚኖሩት። ያው ብዙ ጊዜ ያው ዙሪያው ሰርክል ነው። እሱ ሰርክሉ ነው የሚዞሩት። ሰው መግባት አይችልም እዚህ ሰርክል ውስጥ። ያው ይሄ ያው የሴፍቲ ጉዳይ ነው እንደምታውቀው ማለት ነው። በአንበሳ ግቢ ቱሪስቶች አሉ። ከተለያዩ ሀገሮች የመጡ ሰዎች አይተናል። በጣም ብዙ ሰው ባንድ ያየነው 25-30 ሰው አካባቢ ነው። ካለው ቦታ አንጻር ይመስለኛል እንደኔ ግምት በጣም አናሳ ነው። ስለዚህ አዌርነሱን በደንብ ብናስፋፋው ለሀገራችን ጠቃሚ ነው ብለን እናስባለን። Thank you.
ሌላ የዩት እንስሳ እንግዲህ ጦጣ ነው። ዩዥሊ ያው ኮመን ነው በየቦታው። አንድ ጦጣ አለ በአንበሳ ግቢ። ያው እንደምታዩት ከምስሉ ላይ ያለው ጦጣ ማለት ነው። እንግዲህ በአንበሳ ግቢ የተለያዩ እንስሳቶች አይተናል። ያው ወደ 10 አንበሳ አለ፣ አንድ ጦጣ፣ አንድ አጋዘን፣ ጭላዳ ሁለት አሉ፣ ኤሊ ወደ 3 አካባቢ አሉ እና አውፋቶች አሉ። እዚህ ምስሉ ላይ እንደምታዩት የተለያዩ አውፋት በቅርቡ እናስገባለን ብለዋል። አዳዲስ ኮንስትራክሽኖችም እየተሰሩ ነው። አይስክሬም አለ፣ እንዲሁም የተለያዩ ቡናና ሻይ የምትጠጡበትም ካፌ አለ። ስለዚህ አጋጣሚውን ካገኛችሁ ብትጎበኙት በጣም ደስ የሚል ቦታ ነው። እናመሰግናለን ስለተከታተላችሁን። በሌላ ፕሮግራም እስከምንገናኝ ቻው።